ورجا كدرغاچو بوخالا كباد يدم مفسس ويم دغمو تلالق يهونا يرغا دم كفسساچو بافطان حكمنا مادرغ ينورباچوال. سلام تينا استلين اجيجي توددادچو يا چانالي بيتسبوچ بكنميام انكوان ودا چانالي بسلام متاچو اني دكتور امانويل لين بزي فيديو لاي كورجا بوخالا ميتايو افطان حكمنا የሚያስፈልጋቸውን ምልክቶች እነግራችኋለሁ እንዲሁም ደግሞ ጽንሱን ካቋረጣችሁ በኋላ ራሳችሁን በምን መልኩ መንከባከብ እንደምትችሉ ሌላው የምናነሳው ሐሳባችን ነው እስከ ፍጻሜው አብራችሁን ቆዩ ማንኛውንም ውርጃ ካደረጋችሁ በኋላ የተለመዱ ምልክቶች ይታያሉ ይሁን እንጂ ውርጃው በሶስተኛው ወር ውስጥ ከተካሄደ ምልክቶቹ የበለጠ ከባድ ሊሆኑ ይችላሉ ከውርጃ በኋላ የሚታዩ አንዳንድ የተለመዱ ምልክቶች አሉ። እነዚህ ምልክቶች የመጀመሪያው ምንድነው? ቀላል የሆነ ከብልት ደም መፍሰስ ወይም ደግሞ ንጠብጣብ የደም መፍሰስ የሚታያችሁ ይሆናል። በአማካኝ የደም መፍሰሱ ለ14 ቀናት ይቆያል ግን እስከ 21 ቀናትም ሊዘልቅ የሚችል ይሆናል። ስለዚህ ከብልት የደም መፍሰስ ወይም ደግሞ ይሄ ቀላል የደም መፍሰስ ከውርጃ ካካይዳችሁ በኋላ የሚታያችሁ ወይም ደግሞ የሚያጋጥማችሁ አንደኛው ምልክት ነው። ሌላው እንዲሁ መጨናነቅ ይኖራል እንዲሁም ደግሞ መፍዘዝ ድብታ ማቅለሽለሽ ወይም ደግሞ ማስመለስ ሊከሰትባችሁ ይችላል። ህመምና ቁርጠት ይኖራል በጡት አካባቢ የሚሰማ ህመም ይኖርባችኋል ማለት ነው። ስለዚህ ይህ አንዲት ሴት ውርጃ ካደረገች በኋላ ለጋጥማት የሚችል ወይም ደግሞ ሊከሰትባት የሚችል የጎንዮሽ ጉዳት ወይም ደግሞ የህመም ምልክቶች ናቸው ማለት ነው። ታዲያ ግን እነዚህ ምልክቶች ብዙውን ጊዜ በሳምንት ውስጥ የሚጠፉ ናቸው አንዳንዴ ግን የሚረዝሙ ይሆናል። ምልክቶቹ ከቀጠሉ ወይም ደግሞ ከባድ ከሆነ ሐኪም ማየት ይኖርባቸዋል። ማለት ምን ማለት ነው? ለምሳሌ ቁርጠት ያጋጥማችኋል ቁርጠቱ በጣም የከፋ ከሆነ ሐኪም ማማከር አለባችሁ ወይም ደግሞ ሐኪም በቶሎ ማየት ይኖርባችኋል። እንዲሁም ደግሞ የሚፈሳችሁ የደም ፍሰትም ከባድ ከሆነ እንዲሁም ደግሞ ከህመም ጋር የሚከሰትባችሁም ከሆነ እንዲሁም አንዳንድ ያልተለመዱ አሁን ካልኳችሁ ምልክቶች ያልተለመዱ ምልክቶች ፐርዚስት ሆነው በቀጣይነት የሚሰማችሁ ከሆነ ሐኪም የግድ ማየት ይኖርባችኋል ማለት ነው። ከውርጃ በኋላ የሚፈጠረውን አካላዊና ስሜታዊ ተጽዕኖችን ለመቀነስ ራሳችሁን እንዴት መንከባከብ እንዳለባችሁ ማወቅ ይኖርባችኋል። ብዙ ጊዜ ያው እንደሚታወቀው ሴቶች ውርጃ ማካሄዱት በራሳቸው ነው መድኃኒቱን ገዝተው ያለ ሐኪም ትዕዛዝ ነው ውርጃውን በብዛት የሚያከናውኑት። ታዲያ የሚፈጠረውም ጉዳት ወይም ደግሞ የሚፈጠርባቸው የጎንዮሽ ጉዳት እንደዛው ከፍተኛ ይሆናል። አንደኛ የጽንሱ ርዝማኔ ትልቅ ተጽዕኖ ስላለው ማለት ነው። ጽንሱ ከገፋና አንዳንድ ጊዜ ጽንሱ ሶስተኛ ወር አካባቢ ደርሶ በመድኃኒት መታከዱት ውርጃ ከሆነ የሚፈጠርባችሁ የጎንዮሽ ጉዳት በጣም የከፋ ስለሆነ እንደዚህ አይነት ነገር ከማድረጋችሁ በፊት በሆስፒታል ቢሆን ይመከራል። ለምን? በሆስፒታል የሚደረግ ውርጃ ከሆነ ሐኪሙ አንደኛ ህመሙን የሚቀንስላችሁን አንቲባዮቲክ የሚያዝላችሁ ይሆናል ወይም ደግሞ ፔን ሪሊቨር መድኃኒት የሚያዝላችሁ ይሆናል። እንዲሁም ደግሞ አንዳንድ አስፈላጊም ከሆነ አንዳንድ የሚታዘዙ ማስታገሻዎች ይኖራሉ ማለት ነው። ስለዚህ አንደኛ ከዚህ አንጻር ውርጃውን በሐኪም ድጋፍ ቢሆን ይመከራል ወይም ደግሞ ከዚህም በኋላ ውርጃ መታከዱ ሴቶች ውርጃ በራሳችሁ ከማድረጋችሁ በፊት ሐኪም በሐኪም እርዳታ ማድረግ እንዳለባችሁ ለታውቁት የሚገባ ዋንኛው ነገር ነው። ነገር ግን ያው በብዛት የተለመደው በራሳቸው መድኃኒት ይገዛሉ ከዛም ይፈጠረው ነገር አያውቁትም እንዲሁም ደግሞ ጉዳቱ ከፍተኛ ይሆናል ወይም ደግሞ ጽንሱ ሙሉ ለሙሉ ላይወርድም ይችላል ብቻ ብዙ ነገር አለ። ስለዚህ ከዚህ አንጻር አንዲት ሴት ራሷን ውርጃ ካደረገች በኋላስ ደግሞ ወይም ደግሞ መድኃኒቱን ከወሰደች በኋላ ራሱ ምን ነገሮችን ማድረግ አለባት የሚለውን ነገሮች ማወቅ ይኖርባታል። እና እነዚህን አንዳንድ ነገሮች አሁን እንመለከታቸዋለን። የመጀመሪያው ማድረግ ያለባችሁ ውርጃውን ካደረጋችሁ በኋላ ውሃ መጠጣት ወይም ደግሞ ፈሳሽ መውሰድ ይኖርባችኋል። ውሃን ወይም ደግሞ ፈሳሽም ሊሆን ይችላል መውሰድ እንዳለባችሁ መርሳት የለባችሁም።
ሌላው ደግሞ ምንድነው ጤናማ አመጋገብን መመገብ አለባችሁ። ይሄ ማለት ለማጸናችሁ ጤንነት የሚረዳው ምክንያቱም ማጸናችሁን ኮንትራክት በማድረግ ነው መዳኒቱ ውርጃውን የሚያካሂደው ወይም ደግሞ ጽንሱ እንዲጨናገፍ የሚያደርገው ከማጸን ጋር በማላቀቅ ነው። ስለዚህ ማጸን ላይ የሚፈጠሩ ጉዳቶች ሊኖሩ ስለሚችሉ ይሄን ጉዳት ታዲያ ለመመለስ ፈሳሽ መውሰድ አለባችሁ የሚባለው ለዛ ነው። በተጨማሪም ደግሞ ጤናማ ምግቦችንም መመገብ አለባችሁ የሚባለው ለዛ ነው። ሌላው ማድረግ ያለባችሁ ዋነኛው ነገር ደግሞ ምንድነው ብዙ እረፍት ማድረግ ነው። እረፍት መውሰድ ይኖርባችኋል። ይሄ ግዴታ የሚያስፈልጋችሁ ነገር ነው። ይሄንን ውርጃውን ካደረጋችሁ በኋላ ኢሚዲየትሊ ወደ ስራ አክቲቪቲ ወይም ደግሞ በጣም ከባባድ ነገሮችን ወደ ማንሳት ጉዞ ከማድረግ እንደዚህ አይነት ነገሮችን ከማድረግ መቆጠብ አለባችሁ። በቂ የሆነ እረፍት ልታደርጉ ይገባል ማለት ነው። ሌላው ደግሞ ቢያንስ ለአንድ ሳምንት ያህል ከባድ የአካል ብቃት እንቅስቃሴን እናም ከባድ እቃዎችን ከማንሳት መቆጠብ ይኖርባችኋል። ራሳችሁን ከእንደዚህ አይነት ነገር ማራቅ ይኖርባችኋል። በጣም ከባድ የሆኑ ነገሮች ላይ ወይም ደግሞ ከባድ የሆኑ ስራዎች ላይ ራሳችሁን ማሳተፍ የለባችሁም ማለት ነው። ይሄ በጥንቃቄ ልታደርጉት የሚገባው ነገር ነው። ሌላው ደግሞ ምንድነው የታዘዘላችሁን አንቲባዮቲክ በህክምና ከሆነ ማለት ነው የህክምና ተቋም ሄዳችሁ ከሆነ ወይም ሐኪሙ ከሆነ ራሱ የሚሰጣችሁ መድኃኒት አለ ቁርጠቱን ለመቀነስ እንዲቀንስላችሁ ማለት ነው። ያንን የሚታዘዝላችሁ መድኃኒት በተገቢው መልኩ መውሰድ ይኖርባችኋል ማለት ነው። እንዲሁም ደግሞ ወሲብንና የንጽህና ታምፖኖችን ወይም ደግሞ የፓዶችን ጨምሮ ቢያንስ ለሁለት ሳምንታት ያህል ከብልት ጋር ንክኪ ማድረግ የለባችሁም። ውርጃ ካደረገች በኋላ አንዲት ሴት በቀጥታ በሳምንት ውስጥ ግንኙነት ማድረግ የለባትም። ምን ያህል ጊዜ ቢያንስ እስከ ሁለት ሳምንት ድረስ እንድትጠብቅ ይመከራል። ስለዚህ ምክንያቱም ማንኛውንም ነገር ወደ ብልት አካባቢ ማድረስ የለባትም። ለምን? ኢንፌክሽን የመፈጠር እድሉ ከፍተኛ ሊሆን ስለሚችል፣ ለኢንፌክሽን ተጋላጭ ሊያደርጋችሁ ስለሚችል ከእንደዚህ አይነት ነገሮች ራሳችሁ ልታርቁ ይገባል። ይሄ እነዚህን ነገሮች በጥንቃቄ ማወቅ ያለባችሁ ነገር ነው ማለት ነው፣ ለጤንነታችሁ ሲባል እንዲሁም ደግሞ ወደፊትም በድጋሜ ለማርገዝ እንቅፋት እንዳይሆንባችሁ፣ ችግር እንዳይፈጠርባችሁ እነዚህን ነገሮች ከወዲሁ የምታደርጉ ከሆነ ማለትም ውርጃ ካደረጋችሁ በኋላ እነዚህን ነገሮች የምታደርጉ ከሆነ ሙሉ ጤንነታችሁን ማስተካከል የምትችሉ ይሆናል ማለት ነው። ሌላው የዚህ ቪዲዮ ዓላማ የሆነው ነጥብ ስናነሳ ደግሞ ከውርጃው በኋላ ወዲያው ህክምና የሚፈልጉ ምልክቶች ይኖራሉ ማለት ያልተለመዱ በጣም ኢንቴንሲቭ የሆኑና ወዲያውኑ ህክምና ማድረግ ያለባችሁ ችላ ልትሏቸው የማይገቡ ምልክቶች አሉ። ከነዚህ ምልክቶች መካከል ከባድ የደም መፍሰስ ወይም ደግሞ ትላልቅ የሆነ የረጋ ደም የሚፈሳችሁ ከሆነ ወይም ደግሞ ከፈሰሳችሁ በአፋጣኝ ሐኪም ማየት አለባችሁ ወይም በአቅራቢያችሁ ወደሚገኝ ጤና ጣቢያ መሄድ ይኖርባችኋል። ሌላው ከ14 ቀናት በላይ የሚቆይ የደም መፍሰስ ካለባችሁም እንደዛው። የደም መፍሰሱ ቅድም እንዳልኳችሁ ለረጅም ጊዜ የሚቆይ ከሆነ ማለት ነው አሁንም ሐኪም ማማከር ወይም ደግሞ ሐኪም ማየት አለባችሁ። እንዲሁም ደግሞ መጠነ ሙቀታችሁ ከ100 ዲግሪ በላይ ከሆነ ወይም ደግሞ በጣም ትኩሳት ካለባችሁም እንደዛው ሐኪም ልታዩ ይገባል። እነዚህ ምልክቶች ልብ አድርጉ። በደንብ በጣም ጥንቃቄ የሚፈልጉ ህክምና የሚፈልጉ ምልክቶች ስለሆኑ እነዚህ ምልክቶች ማወቅ ይኖርባችኋል ማለት ነው። ሌላው ደግሞ ከተለመደው የወር አበባ የከፋ ህመም የሚሰማችሁ ከሆነ ማለት የወር አበባ ሲመጣ ከሚሰማችሁ ህመም የበለጠ ህመም የሚሰማችሁ ከሆነ አሁንም በአቅራቢያችሁ ወደሚገኝ የህክምና ጣቢያ መሄድ ይኖርባችኋል ማለት ነው። እንዲሁም ደግሞ የኢንፌክሽኖች ምልክት ካያችሁና አጠቃላይ የህመም ስሜት እየተሰማችሁም ከሆነ ችላ ልትሉት አይገባም ማለት ነው። እንዲሁም ከአራት ሰዓት በላይ የሚቆይ ማስመለስ ካለባችሁ፣ ቅድም እንዳልኳችሁ ማስመለስ የተለመደው ሊከሰትባችሁ ይችላል ውርጃ ከተከናወነ በኋላ። ነገር ግን ከአራት ሰዓታት በላይ የሚቆይ ከሆነ ይህንንም ችላ ልትሉት አይገባም። በአፋጣኝ ህክምና መሄድ ይኖርባችኋል ወይም ህክምና ማድረግ አለባችሁ። ድንገተኛ የሆድ እብጠት ወይም ደግሞ ፈጣን የልብ ምት ከተሰማችሁ፣ የልብ ምታችሁ የሚፈጥን ከሆነ፣ ከባድ እብጠት የሚሰማችሁ ከሆነ፣ ሆዳችሁ ማበጥ፣ መነፋት የሚሰማችሁ እንደዚህ አይነት ምልክቶች ካያችሁ አሁንም አቅራቢያችሁ ወደሚገኝ የህክምና ተቋም መሄድ እንዳለባችሁ መርሳት የለባችሁ ማለት ነው። ሌላው ከመጠን በላይ ፈሳሽ ከብልት የሚፈሳችሁ ከሆነና ወይም ደግሞ መጥፎ ሽታ ያለውን ፈሳሽ እየፈሳችሁ ከሆነ ይህ ምናልባት የኢንፌክሽን ምልክት ሆኖ ስለሚችል አሁንም በአፋጣኝ ህክምና ማድረግ እንዳለባችሁ ማወቅ ይኖርባችኋል።
ሌላው ደግሞ በብልት አካባቢ ህመም መቅላት ወይም ደግሞ እብጠት ከተፈጠረባችሁ አፋጣኝ ህክምና ልታረጉ ይገባል። ስለዚህ እነዚህን ዋና ዋና የአደጋ ምልክቶች ካያችሁ ማለትም ውርጃውን አካይዳችሁ ኖርማሊ በብዛት ይሄ የሚጠቅመው በቤት ውስጥ ውርጃውን ያለ ምንም የህክምና እርዳታ ለምታረጉ ሴቶች ነው። ኖርማሊ ግን በህክምና ተቋም የሚያካሂዱ ሴቶች ከሆኑ ያው ዶክተሩ ስለሚያቅ የሚታዘዝላችሁ መድኃኒት አለ። እንዲሁም ደግሞ ሌሎች ምልክት ካያችሁም በድጋሚ እንድትመጡ ሐኪሙ ሰጅስት ያደርጋችኋል። ነገር ግን ይሄ አሁን ያልኳችሁ ነጥቦች በውርጃውንም በህክምና ማድረጋችሁ በራሳችሁም ፍቃድ አደረጋችሁ እነዚህ አይነት ምልክቶች ካያችሁ በአፋጣኝ አቅራቢያችሁ ወደሚገኘው የህክምና ተቋም በመሄድ ተገቢውን ምርመራ ልታደርጉ ይገባል ማለት ነው። ስለዚህ እነዚህ ምልክቶች ከልብ ትኩረት ሊሰጧቸው የሚገቡ ምልክቶች ናቸው። ኖርማሊ ውርጃ ለማድረግ ሐሳብ ካላችሁና ወይም ደግሞ ውርጃውን አድርጋችሁ እንደዚህ አይነት ምልክቶች እያያችሁ ከሆነ ቶሎውኑ የህክምና ተቋም መሄድ እንዳለባችሁ ልታውቁት የሚገባ መሰረታዊ ነጥብ ነው ማለት ነው። ኖርማሊ ውርጃ እንግዲህ ከሚፈጠርባችሁ አካላዊ ጉዳት ባሻገር የሚፈጠረው የስነ ልቦናዊ ጉዳት ይኖራል ወይም ደግሞ ስሜታዊ ተጽዕኖዎች ይኖሩታል። ከነዚህ ምልክቶች መካከል ምንድነው? ጸጸት ይሰማችኋል፣ ሐዘን ይኖራል፣ የመንፈስ ጭንቀት እንዲሁም ደግሞ የጥፋተኝነት ስሜት የሚፈጠርባችሁ ይሆናል። ስለዚህ ይሄንንም ያው እንድታውቁት ነው። ኖርማሊ የሚፈጠረው የስነ ልቦና ጫናም እንደዚሁ የጥፋተኝነቱ ስሜት በተለይ ከፍተኛ ይሆንባችኋል። ሪግሬት ይሰማችኋል፣ ጸጸት ይሰማችኋል። እንዲህ አይነት ነገሮች ያው ስሜታዊ ተጽዕኖችም እንደሚፈጠር እንድታውቁት ብዬ ነው። ኖርማሊ ውርጃ ማድረግ ብዙ ሴቶች ያው አካላዊ ጉዳት ብቻ እንደሚያደርስባቸው ነው የሚያውቁት። ነገር ግን የሚፈጠረውም ስነ ልቦናዊ ጫና እንዲሁ የከፋ ነው። ታዲያ ይህ ስነ ልቦናዊ ጫና ምን ተጽዕኖ አለው ብላችሁ ልጠይቁ ትችላላችሁ። አንደኛ ጭንቀት የሚፈጠርባችሁ ይሆናል፣ በስነ ልቦናዊ ጫና ምክንያት ማለት ነው። ይህ ጭንቀት ደግሞ የሆርሞን ኢምባላንስ ይፈጠርባችኋል። በዚህ ጭንቀት ምክንያት የሆርሞን መዛባት ይፈጠርባችኋል። ስለዚህ እንደዚህ አይነት የስሜት ቀውሶች ውስጥ በምትገቡ ሰዓት በተቻላችሁ መጠን ራሳችሁን ፍሪ ለማድረግ ከሰዎች ጋር ለማውራት ስፔሻሊ ደግሞ ከሐኪማችሁ ጋር በግልጽ ለመነጋገር ሞክሩ። እንዴት ነው ቀጣዩን እርግዝና ማድረግ ምንችለው? እንዴት ነው ቀጣዩ እርግዝና ምን አይነት ተጽዕኖ ይፈጥርብኛል? የሚሉትን ተገቢ የሆኑ መረጃዎችን ወይም ደግሞ ተገቢ የሆኑ ምክሮችን ከሐኪማችሁ ብታገኙ ይመከራል። ኖርማሊ እንደዚህ አይነት የስሜቱን ጫና ለመቀነስ ሲባል ማለት ነው በግልጽ ከሐኪማችሁ ጋር እንድትነጋገሩ ይመከራል ማለት ነው። ነገር ግን እንድታውቁት የሚፈለገው ነገር ውርጃ ማድረግ ከሚፈጥረው አካላዊ ተጽዕኖ በላይ ስሜታዊ ተጽዕኖ የከፋ ይሆናል። ስለዚህ እንደዚህ አይነት ነገሮችን ደግሞ ያው ከሐኪማችሁ ጋር ወይም ደግሞ ከባለቤታችሁም ጋር ይሁን ከሌላ ሰው ጋርም ይሁን እንደዚሁ በግልጽ በመነጋገር ይህንን የስሜት ቀውስ ለመቀነስ መሞከር ተገቢ ይሆናል ማለት ነው። እንግዲህ ክቡራን አድማጮች ለዛሬ ነበረን የጤና ትምህርት ይህን ይመስል ነበረ። አይሆፕ እንደጠቀማችሁና ግንዛቤ እንደሰጣችሁ ግምቴ ነው። እነዚህ ምልክቶች ችላ ልትሏቸው የማይገቡ ጠቃሚ የሆኑ ምልክቶች ናቸው። ስፔሻሊ ደግሞ ውርጃ ለማድረግ ሀሳብ ላይ ካላችሁ ወይም ደግሞ ባታደርጉ ነው የሚመከረው። ነገር ግን ያው ውርጃውንም አካሄዳችሁም ከሆነ እነዚህ አይነት ምልክቶችን ካያችሁ ወይም ደግሞ ያያችሁም ከሆነ በአፋጣኝ አሁኑኑ ወደ ህክምና ተቋም እንድትሄዱ የሚጠቅማችሁ ቪዲዮ ነው ማለት ነው። ስለዚህ እነዚህ ምልክቶች ከልብ በማጤን እንዲሁም ደግሞ የሚሰማችሁም ከሆነ ትኩረት በመስጠት ተገቢውን ምርመራ እንድታደርጉ የዚህ ቪዲዮ ምክረ ሀሳቤ ነው ማለት ነው። ጥያቄዎች ካላችሁ ኮሜንት ላይ እንድታስቀምጡልኝ ከወዲሁ ጠይቃችኋለሁ። እንዲሁም ደግሞ ሀሳብ አስተያየት ካላችሁም እንዲሁ ኮሜንት ላይ አስቀምጡልኝ። ጥያቄዎቻችሁን አይቼ በተቻለኝ ፍጥነት ለመመለስ ሞክራለሁ። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት እስከምንገናኝ ድረስ ቸር ያቆየን። ቻው።